በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙረ ዳዊት መዝሙር 111 በቅንፍ 112። ሃሌሉያ። እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው ምስጉን ነው። ዘሩን በምድር ላይ ብርቱ ይሆናል። የቅኖች ትውልድ ትባረካለች። ክብርና ባለጸግነት በቤቱ ነው፣ ጽድቅም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። መሐሪ ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርዱም ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ክፉ ነገር አይፈራም። በእግዚአብሔር ለታመነ ልቡ የጸና ነው። በጠላቶቹ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። በተነ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል። ቀንዱ በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱን ያፋጫል ይቀልጣልም። የኃጢአተኞች ምኞት ትጠፋለች። መዝሙር 112 በቅንፍ 113 ሃሌሉያ። የእግዚአብሔር ባሮች አመስግኑት፣ የእግዚአብሔርን ስም አመስግኑት። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር በሰማይ በምድር የተዋረዱትን የሚያይ ከአለቆች ጋር ከሕዝቦች አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ መካኒቱን በቤት የሚያኖራት ደስተኛ ሰኞችን የልጆች እናት የሚያደርጋት ሃሌሉያ። መዝሙር 113 በቅንፍ 114 እስራኤል ከግብፅ ያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤል ግዛቱ ሆነ። ባህር አየር ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደ ኋላ የተመለሽ ምን ሆናችኋል? እናንተስ ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩም ወደ ውሃ መቆሚያ፣ ጭንጫውም ወደ ውሃ ምንጭ ተለወጠ። መዝሙር 115 ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትና ስለ እውነት ምስጋና ስጥ። አሕዛብ አምላካቸው ወዴት ነው አይበሉ። አምላካችንስ ላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ። የአሕዛብ ጣቶች የወርቅና የብር የሰው እጅ ስራ ናቸው። አፍ እያላቸው አይናገሩም፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ አፍንጫ እያላቸው አያሸቱም፣ እጅ እያላቸው አይዳስሱም፣ እግር እያላቸው አይሄዱም፣ በጉሮሯቸውም አይናገሩም። የሚሰሯቸው የሚያምኑባቸው ሁሉ እንደነርሱ ይሁኑ። የእስራኤል ቤት ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እሱ ነው። የአሮን ቤት ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እሱ ነው። እግዚአብሔርስ የምትፈሩ ሁሉ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እሱ ነው። እግዚአብሔር አሰበን ይባርከንማል። የእግዚአብሔር ቤት ይባርካል፣ የአሮንን ቤት ይባርካል። እግዚአብሔርን የምትፈሩት ትንንሾችና ትልልቆችን ይባርካል። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨመር። እናንተ ሰማይና ምድር ለሰራ ለእግዚአብሔር የተባረካችሁ ናችሁ። የሰማያት ሰማያት ለእግዚአብሔር ነው፣ ምድር ግን ለሰው ልጆች ሰጣት። አቤቱ ሙታን የሚያመሰግኑ አይደለም፣ ወደ መቃብር የሚወርዱ አያመሰግኑም። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እንባርካለን። ሃሌሉያ። መዝሙር 115 በቅንፍ 116 እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት። ጆሮዬን ወደ እኔ አዘንብለዋልና በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘን፣ ጭንቀትና መከራም አገኘሁ። የእግዚአብሔርን ስም ጠራሁት፣ አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር የዋሃንን ይጠብቃል። ተቸገርኩ፣ እሱም አዳነኝ። ነፍሴ ወደ እረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናክል አድኗልና። በሕያዋን ሀገር በእግዚአብሔር ፊት ይሄዳለሁ። መዝሙር 115 ቅንፍ 116 አመንኩ፣ ስለዚህ ተናገርኩ፣ እኔም እጅግ ተቸገርኩ። እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ።
ስላደረገልኝ ሁሉ ፈንታ ለእግዚአብሔር እመልሳለሁ። የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርን ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር ፈጽማለሁ። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርክ። ለአንተ የምስጋና መስዋዕት እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር ፈጽማለሁ። በእግዚአብሔር ቤት አደባባይ በኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙር 116 117 አሕዛብ ሁላችሁ እግዚአብሔር አመስግኑት፣ ወገኖች ሁሉ ያመስግኑት፣ ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። መዝሙር 117 በቅንፍ 118 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱም ለዘላለም ናትና። ቸር እንደሆነ ምሕረቱም ለዘላለም እንደሆነች የእስራኤል ቤቱ አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነኩ ጊዜ እግዚአብሔርን ጠራው፣ ሰማኝ፣ አሰፋልኝ። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም ጠላቶቼን አያቸዋለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበብስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማር እንደሚከብ ከበቡኝ፣ እሳትን በእሾህ ውስጥ እንዲነደዱ በእግዚአብሔር ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አነሳኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔር ስራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ልሞት ግን አልሰጠኝም። የጻድቃን ደጆች ከፈቱልኝ። ወደ እርሱ ገብቼ እግዚአብሔርን አመሰገንኩ። ይህች የእግዚአብሔር ደጅ ናት፣ እርሷም ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኛልና አመሰግናለሁ። አናጢዎች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ የሆነች ለዓይናችን ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት። ሐሴት እናድርግ፣ በሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን። እስከ መሠዊያ ቀንዶች ድረስ የበዓሉን መስዋዕት በገመድ ሰሩት። አንተ አምላኬ ነህ፣ አመሰግናለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኛልና አመሰግናለሁ። እግዚአብሔር አመስግኑ፣ ቸር ነውና ምሕረቱም ለዘላለም ናትና። መዝሙር 118 በቅንፍ 119 አሊፍ በእግዚአብሔር በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፃን አያደርጉም፣ በመንገዶችም ይሄዳሉ። ትእዛዝ እጅግ እንጠብቅ ዘንድ አንተ አዘዝ። ስርዓትን ለመጠበቅ መንገዶች ይቀኑ ዘንድ ወል ነበር። ትእዛዝን ስመለከት በዛ ጊዜ አላርፍም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግናለሁ። ስርዓትን ጠብቃለሁ፣ በፍጹም አትጣለኝ። ቤት ጎልማሳ መንገዱ በምን ያነጻል? ቃልን በመጠበቅ ነው። በፍጹም ልቤ ፈለግኩ። ከትእዛዝህ አታርቀኝ፣ አንተን እንዳልበደል ነገርህን በልቤ ሰወርኩ። አቤቱ አንተ ብሩክ ነህ፣ ስርዓትን አስተምረኝ። የአፍን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርነት መንገድ ደስ አለኝ። በትእዛዝህ እነግራለሁ፣ መንገድህን እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህን አልረሳም። ጋሜል ለባሪያ መልካም አድርግ፣ ሕያው እሆናለሁ። ነገርህን እጠብቃለሁ። ዓይኖቼን ክፈት፣ ከሕግ ታምራት አያለሁ። እኔ በምድር እንግዳ ነኝ፣ ትእዛዝን ከኔ አትሰውር። ነፍሴ ሁልጊዜ ፍርድን እጅግ ናፈቀች። ከትእዛዝም የሳቱት ትዕቢተኞችና ርጉማንን አዘለፉ። ምስክርን ፈልጌያለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጦ እኔን አሙኝ። ባሪያ ግን በሕግ ያስብ ነበር። ምስክርህንም ሐሳቤ ነው፣ ስርዓትም መካሪዬ ነው። ዳሌጥ ነፍሴ ወደ ምድር ተጠጋች። በነገርህ ሕያው አድርገኝ። መንገድህን ነገርኩ፣ ሰማኸኝም። ስርዓትን አስተምረኝ፣
የሥርዓትን መንገድ እንዳስተውል አድርገኝ። በተአምራት እጫወታለሁ። ከሐዘኔ የተነሳ ነፍሴ ያንቀላፋች። በነገርህ አጠንክረኝ። የአመፃን መንገድ ከኔ አርቅ። በሕግህ ይቅር በለኝ። የእውነትን መንገድ መረጥኩ። ፍርድን አልረሳሁ። ምስክርን ተጠጋው። አቤቱ አታሳፍረኝ። ልቤን በአሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። አቤቱ የሥርዓትን መንገድ አስተምረኝ። ሁልጊዜ እፈልገዋለሁ። እንዳስተውል አድርገኝ። ሕግን እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝን መንገድ ምራኝ። ልቤ ወደ ምስክር አዘንብል፣ ወደ ስስት አይሁን። ከንቱ ነገርን እንዳያዩ ዓይኖቼን መልስ። በመንገድህ ሕያው አድርገኝ። እንዲፈራህ ባሪያን በቃልህ አጽና። ፍርድህ መልካምነትና የጠረጠርኩትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቁ። በጽድቅህ ሕያው አድርገኝ። ዋው! አቤቱ እንደ ቃልህ ምሕረትና መድኃኒት ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህ ታምኛለሁ። የእውነትን ቃል ካፌ ፈጽም አታርቅ ለዘለዓለም። ሁልጊዜ ሕግን እጠብቃለሁ። ትእዛዝንም ፈልጌያለሁና አስፍቼ እሄዳለሁ። በነገስታት ፊት ምስክር እናገራለሁ፣ አላፍርም። እጅግም በወደድሃቸው በትእዛዝህ ደስ ይለኛል። እጄን ወደ ወደድሃቸው ወደ ትእዛዝም አነሳለሁ። በስርዓትም እጫወታለሁ። ዛይ ለባህሪያ ተስፋ ያደረግከውን ቃልን አስብ። ቃል ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግ አልራቅሁም። አቤቱ ከዘላለም የነበረውን ፍርድን አሰብኩ። አቤቱ ተጽናናሁ። ሕግን ከተዉ ከኃጢአተኞች የተነሳ ሐዘን ያዘኝ። በእንግድነቴ አገር ሥርዓትህ መዝሙር ሆነች። አቤቱ በሌሊት ስምህን አሰብኩ፣ ሕግን ጠበቅኩ። ትእዛዝህንም ፈልጌያለሁና ይህች ሆነችልኝ። እግዚአብሔር ዕጣዬ ነው፣ ትእዛዝህን እጠብቃለሁ አልኩ። በፍጹም ልቤ ወደፊትህ ተማለልሁ። እንደ ነገርህ ይቅር በለኝ፣ ስለ መንገዶችህ አሰቡ። እግሮቼ ወደ ምስክርህ መለሱ። ትእዛዝን ለመጠበቅ ጨከንኩ፣ አልዘገየሁም። የኃጥአን ገመድ ተተበተቡብኝ፣ ሕግን ግን አልረሳሁም። ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝን ለሚጠብቁ ባልንጀራ ነኝ። አቤቱ ምሕረትን በምድር ላይ ሞላች። ሥርዓትን አስተምረኝ። አቤቱ እንደ ቃልህ ለባሪያ መልካም አደረግ። በትእዛዝ ታምኛለሁ። መልካም ምክርና እውቀትን አስተምረኝ። እኔ ሳልጨከንኩ ሳትኩ፣ አሁን ግን ነገርህን ጠበቁ። አቤቱ አንተ ቸርነት በቸርነት ሥርዓት አስተምረኝ። የትዕቢተኞችን አመፅ በላይ በዛ። እኔ ግን በፍጹም ልቤ ትእዛዝን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግ ደስ ይለኛል። ሥርዓትን እማር ዘንድ ያስጨነቀኝ መልካም ሆነልኝ። ከአላፍ ወርቅና ብር ይልቅ ይህ አፍህ ሕግ ይሻለኛል። እጆች ሰሩኝ አበጃጁኝም፣ እንዳስተውል አድርገኝ። ትእዛዝን እማራለሁ። በነገርህ ታምኛለሁ። የሚፈሩህ እኔን አይተው ደስ ይበላቸው። አቤቱ ፍርድ ጽድቅ እንደሆነች በእውነትህም እንዳስቸገሩ አወቅኩ። ምሕረትህ ለመጽናናቴ ትሆነኝ፣ እንደ ነገርህ ለባሪያ ይሁነው። ሕግህ ደስታዬ ናትና ቸርነትም ጠምጣልኝ፣ ሕያው እሆናለሁ። ትዕቢተኞች በአመፅ ጠመውብኛል፣ ይፈሩ፣ እኔ ግን በትእዛዝህ እጫወታለሁ። የሚፈሩህና ምስክሮችን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በሥርዓትህ የቀና ይሁን። ነፍሴ ለመድኃኒትህ ሳሳች። በቃልህ ታመንኩ፣ መቼ ታጽናኛኛለህ እያልሁ ዓይኖቼ ስለ ቃል ፈዘዙ። በጢስ እንዳለ አቁማዳ ሆኛለሁ፣ ሥርዓትን ግን አልረሳሁም። የባሪያ ዘመኖች ስንት ናቸው? በሚያሳድዱኝ ላይ መቼ ትፈርድልኛለህ? ኃጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ሕግ ግን አይደለም። ትእዛዝ ሁሉ እውነት ናቸው። በአመፃ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዝን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህን ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድር መሰረታት፣ እሷም ትኖራለች። ሁሉ ባሮችህ ናቸው፣ ቀኑ በትእዛዝህ ይኖራል። ሕግ ደስታዬ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህ ለዘላለም አልረሳም። እኔ ያንተ ነኝ፣ ፍርድን ፈልጌያለሁና አድነኝ። ኃጢአተኞች ያጠፉኝ ዘንድ ጠበቁ፣ ምስክርን ግን መረመሩ። የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው።
ሜም አቤቱ ሕግ እንደምን እጅግ ወደድ ቀኑ ሁሉ እርሱ ትዝታዬ ነው። ለዘላለም ሌሊ ነውና ትእዛዝህ ከጠላቶች ይልቅ አስተዋይ ያደረገኝ። ምስክር ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ። ነገርን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። አስተምረኸኛልና ከፍርድህ አልራኩም። ነገርህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፈጠኝ። ከትእዛዝ የተነሳ አስተዋሉ፣ ስለዚህ የሐሰትን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅን ፍርድ ጠብቅ ዘንድ ማልኩ አጸናሁም። እጅግ ተቸገርኩ። አቤቱ እንደ ነገርህ ሕያው አድርገኝ። አቤቱ የአፌን ነገር ተቀበል። ፍርድህን አስተምረኝ። ነፍሴ ሁልጊዜ በእጅ ውስጥ ናት፣ ሕግን ግን አልረሳሁም። ኃጢአተኞች ወጥመድ ዘረጉብኝ፣ ከትእዛዝህ ግን አልሳትሁም። የልቤ ደስታ ነውና ምስክርህ ለዘላለም ወረሱ፣ ለዘላለም ለፍጻሜውም። ትእዛዝህ አደርግ ዘንድ ልቤን አዘነበልኩ። ሳምኬት አመፀኞችን ጠላሁ፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህ ታመንኩ። እናንተ ኃጢአተኞች ከኔ ራቁ። የአምላኬን ትእዛዝ ልፈልግ፣ እንደ ነገርህ ደግፈኝ፣ ሕያውም እሆናለሁ። ከተስፋዬ አልፈር፣ እርዳኝ፣ እድናለሁ። ሁልጊዜ ስርዓትን እመረምራለሁ። ምኞታቸው አመፃ ነውና ከስርዓት የሚርቁ ሁሉ አጎሰቆልኋቸው። የምድር ኃጢአተኞች ሁሉ እንደ ርኩሰት አጠፋቸው። ስለዚህ ምስክርህን ወደድኩ። ሥጋዬን አንተን ከመፍራት የተነሳ ደነገጠ፣ ከፍርድህም የተነሳ ፈርቻለሁ። ፍርድህና ጽድቅን ሰራው፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞች አይጋፉኝ። ዓይኖቼ ለማዳንህ ለጽድቅ ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ። ስርዓትን አስተምረኝ፣ እኔ ባሪያህ ነኝ፣ እንዳስተውል አድርገኝ። ምስክርህን አውቃለሁ። ለእግዚአብሔር የሥራ ጊዜ አለው፣ ሕግህን ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝን ወደድኩ። ስለዚህ ወደ ትእዛዝ ሁሉ አቀናሁ፣ የዓመፃን መንገድ ሁሉ ጠላሁ። ምስክሮችህ ድንቅ ናቸው፣ ስለዚህ ነፍሴ ፈለገቻችሁ። የቃልህ ፍቺ ያበራል፣ የዋሆችን አስተዋዮች ያደርጋል። አፌን ከፈትኩ አልከለኩም፣ ወደ ትእዛዝህ ናፍቄያለሁና። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት፣ ማረኝም። አካሄደ እንዳይነገርህ አቅና፣ ኃጢአትን ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝን እጠብቃለሁ። ለባሪያ ላይ ፊትን አብራ፣ ስርዓትን አስተምረኝ፣ ሕግን እጠብቃለሁና። የውሃ ፈሳሽ ከዓይኖቼ ፈሰሰ። ጻዴ አቤቱ አንተ ጻድቅ ነህ፣ ፍርድም ቅን ነው። ምስክርህም በጽድቅ አዘዝህ፣ እጅግም ቅን ነው። ጠላቶቼ ትእዛዝን ረስተዋልና የቤት ቅናት አቀለጠኝ። ቃልህ እጅግ የነጠረ ነው፣ ባሪያህ ወደደው። እኔ ታናሽና የተናቅሁ ነኝ፣ ትእዛዝህን ግን አልረሳሁም። ጽድቅህ የዘላለም ጽድቅ ነው፣ ቃልህም እውነት ነው። መከራና ችግር አገኙኝ፣ ትእዛዝህን ግን ደስታዬ ናቸው። ምስክርህ ለዘላለም ጽድቅ ነው፣ እንዳስተውል አድርገኝ አድነኝም። ቆፍ በፍጹም ልቤ ጮክ፣ አቤቱ ስማኝ። ስርዓትን ፈልጋለሁ፣ ወደ አንተ ጮክ አድነኝ። ምስክርህን እጠብቃለሁ። ማለዳ ጮክ፣ ነገርን ተስፋ አድርጌያለሁ። ነገርን አስብ ዘንድ ዓይኖቼ ለመማለድ ቀደሙ። አቤቱ እንደ ቸርነትህ ድምፄን ስማ፣ እንደ ፍርድህም ሕያው አድርገኝ። በአመፃ የሚያሰድዱኝ ቀረቡ፣ ከሕግህም ራቁ። አቤቱ አንተ ቅርብ ነህ፣ መንገዶቹ ሁሉ ቅኖች ናቸው። ከዘላለም እስከ መሰረትከው ከቀድሞ ጀምሮ ከምስክርነትህ የተነሳ አወቅኩ። ሬስ ሕግን አልረሳሁም። ችግሬን ተመልከት አድነኝ፣ ፍርዴን ፍረድ አድነኝም። ስለ ቃልህ ሕያው አድርገኝ። መድኃኒትህ ከኃጥእ ሩቅ ነው፣ ስርዓትን አልፈለጉምና። አቤቱ ቸርነትህ እጅግ ብዙ ነው፣ እንደ ፍርድህ ሕያው አድርገኝ። ያሳደዱኝ ያስጨነቁኝ ብዙዎች ናቸው፣ ከምስክርህ ግን ፈቀቅ አላልሁም። ቃልህን አልጠበቁምና ግብዞች አይቼ አዘንኩ። ትእዛዝህን እንደወደድኩ ተመልከት። አቤቱ በምሕረትህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ የጽድቅን ፍርድ ሁሉ ለዘላለም ነው። ሳን ገዢዎች በከንቱ አሳደዱኝ፣ ከቃል የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኘ በነገር ደስ አለኝ። አመፃን ጠላሁ ተጸየፉም፣ ሕግህን ግን ወደድኩ። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። ሕግህ ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንን ተስፋ አደረግኩ።
ትእዛዝህን ጠበቁ። ነፍሴ ምስክርን ጠበቀች፣ እጅግም ወደደችው። መንገዶቼ ሁሉ በፊትህ ናቸውና ትእዛዝህ ምስክርነትን ጠበቁ። ታው አቤቱ ጸሎቴ ወደፊትህ ትቅረብ፣ እንደ ቃልህ አስተዋይ አድርገኝ። ልመናዬ ወደፊትህ ትድረስ፣ እንደ ቃልህ አድነኝ። ስርዓትን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዝህ ሁሉ ጽድቅ ናቸውና አንደበቴ ቃልን ተናገረ። ትእዛዝህን መርጫለሁና እጅህ የሚያድነኝ ይሁን። አቤቱ ማዳንን ናፈቁ። ሕግ ደስታዬ ነው። ነፍሴ ትኑርልኝ ታመሰግንህማለች። ፍርድህ ይርዳኝ፣ እንደተጣለ በግ ጠፋው። ትእዛዝህንም አልረሳሁምና ባሪያህን ፈልገው። መዝሙር 119 በቅንፍ 120 በተጨነኩ ጊዜ ወደ እግዚአብሔር ጮክ፣ ሰማኝ። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሸንጋይ አንደበት ምን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት የኃይለኞች ፍላጻ የተሳሉ ናቸው። መኖሪያ የራቀ እኔ ወዮልኝ። በቄዳር ድንኳኖች አደርኩ፣ ሰላምን ከሚጠሉ ጋር። ነፍሴ ብዙ ጊዜ ኖረች፣ ሰላማዊ ነኝ። በተናገርኳቸው ጊዜ ግን በከንቱ ተሰለፉብኝ። መዝሙር 120 በቅንፍ 121 ዓይኖቼ ወደ ተራራዎች አነሳው፣ ረዳቴ ከወዴት ይመጣል? ረዳቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው። እግሮችህን ለመናወጥ አይሰጣቸውም። የሚጠብቅህ አይተኛም። እነሆ እስራኤል የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስን ይጠብቃታል ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትን መግባትን ይጠብቃል። እዚህ ቆየን። በሰላም አስጀምሮ በሰላም ያስፈጸመን እግዚአብሔር የተመሰገነ ይሁን። አሜን።